36 አይተሞችን ወደ መፈልገው ፋይል ኤክስቴንሽን ቀየርኩ። ኑ አብረን እንመልከት። እንኳን ደህና መጣችሁ ወደ ቴክ ፓርቲ። በዚህ ዩቲዩብ ቻናል ላይ ብዙ ቲፖች እና ትሪኮችን እናያለን። ወደፊት አብረን እንቆያለን። ቤተሰቡን እሺ፣ አሁን ወደ ስራችን ስንገባ መጀመሪያ እዚህ ፋይል ውስጥ ነኝ ያለሁት አፍሮቢት ፎልደር ውስጥ ላይክ ሚውዚክ ይመቸኛልና እንደኔ ሚውዚክ የሚመቻችሁ ከሆነ አብረን mp3 ፋይል ወደ m4a ፋይል ኤክስቴንሽን እንቀይራለን። እንደምታዩት ሁሉም .mp3 ፋይል ኤክስቴንሽን ነው ያላቸው። ያው ተመለከቷቸው እንዳለ .mp3 ፋይል ኤክስቴንሽን ነው ያላቸው። ስለዚህ እያንዳንዱ ማኑዋሊ .m4a ማድረግ በጣም ከባድ ነው፣ ጊዜ ይወስዳል። ለከኛው 36 አይተሞች ሆነ እንጂ 100 እና ከዛ በላይ ቢሆንስ? ስለዚህ እንዴት ነው በቀላሉ ምን ቀይረው የሚለውን ነገር አብረን እንመለከታለን። CMD ትሪክ ነው የምንጠቀመው። ስለዚህ ወደዚህ ዳይሬክተሪ መጀመሪያ እንገባለን። CMD ዳይሬክተሪ ከገባን በኋላ እስቲ አንድ ቦነስ ቲፕ ደግሞ ልስጣችሁ። ላይክ እንደዚህ አድርገን ይሄን ኮማንድ ስንጽፍ ፕሮ ሃከር ነገር ነው እስቲ ለዛሬ። እሺ እና አጥፍቻለሁ እንዳለ አሁን ምንም ነገር የሚታይ ነገር የለም። ታይትሉን እንቀይር። ታይትሉን ወደ ምን እንቀይረው? ቴክ ፓርቲ ሉክ ያያችሁት ነው፣ ቴክ ፓርቲ ማለት ነው። ኦኬ ፕሮምፕት ደግሞ ቴክ ብለን ወደዚህ እንቀይረው። ኦኬ ኢኮ ኦፍ ስላደረኩ ነው የማይጽፍልኝ። ኦኬ እንቀጥል። ስለዚህ ምንድነው የምናደርገው? እያንዳንዱን ፋይል ኤክስቴንሽን ሪኔም ስለሆነ የምናደርገው ሪኔም የምትል ኮማንድ አለችኝ። በኮቴሽን ውስጥ እኔ የማስገባው ነው የምጽፉት። ዶት ፋይል ኤክስቴንሽኑን ወደ ምንድነው መቀየር የፈለኩት? ወደ ዶት m4a ፋይል ኤክስቴንሽን ሉክ እቺ ላይን ኦፍ ኮድ ከጀርባም እንደሚሰራ ምናምን እንዴት ትመለከታላችሁ። ትራንስፓረንት ስለሆነ ተርሚናሌ ያሳያችኋል። ልክ ይሄን በምጫንበት ሰዓት .m4a ፋይል ኤክስቴንሽን ይቀየራል ማለት ነው። .m4a ፋይል ኤክስቴንሽን የፈለኩበትን ምክንያት አስረዳችኋለሁ ከተቀየረ ማለት። ስለዚህ ጀስት ኢንተር ነው የምንለው። ያው ሰከንድ ባልሞላ ጊዜ ውስጥ እንደምትመለከቱት ከጀርባ እንደምትመለከቱት እንዳለ በፊት mp3 ፋይል ኤክስቴንሽን የነበረው ወደ m4a ፋይል ኤክስቴንሽን ሁሉም ተቀይሮልኛል ማለት ነው። m4a ፋይል ኤክስቴንሽን የፈለኩት የነበረው ይሄ ታይትሉን፣ አርቲስቱን፣ አልበሙን እንዲ ካታጎራይዝ አድርጎ እንዲያስቀምጥልኝ ነው። እሺ ሰከንድ ቲፕ። ሁለተኛው ቲፕ ደግሞ አሁን ለምሳሌ እቺ ፖፕ የምትለዋን ፎልደር እዚህ ውስጥ ቪው ውስጥ ገብቼ ሃይድ ማድረግ እችላለሁ። እንደዚህ ሃይድ ማድረግ እችላለሁ፣ ትጠፋለች ማለት ነው። ሪፍሬሽ ባደርገው ኦኬ ቪው ኦኬ ሶሪ ሂድን ፋይል ነው ያወጣሁት። ኦኬ ፕሮፐርቲ ላይ ገብቼ ሂድን ባደርገው አፕላይ ባደርገው apply change to this folder only እንበለው። ኦኬ ስለዚህ ፖፕ የምትለዋ ፎልደር ሃይድ ሆናለች። ነገር ግን ሰው በቀላሉ ይሄ ማንኛውም ሰው የሚያውቀው ስለሆነ እዚህ ጋር መጥቶ ሂድን አይተም ላይ ክሊክ ቢያደርግ ሃይድ ያደረኩትን ፋይል ማግኘት ይችላል ማለት ነው። ስለዚህ ይሄንን ነገር ግን እንዳይከሰት እንዴት ነው ላይክ ፕሮ መሆን አለብን አይደል? አንዳንዴ ትንሽ ለየት ማለት አለብን። ብዙ ሰው የሚያውቀውን ብቻ ማወቅ ሳይሆን ትንሽ ለየት ያለ ነገር ማወቅ። ስለዚህ መልሰን ይቻን ሂድን እናድርጋትና እንዴት አድርገን ለየት ማለት እንደምንችል እናያለን ማለት ነው። ስለዚህ እዚህ ፖፕ ፎልደር ውስጥ ገባው CMD። ስለዚህ ይሄንን ምንድነው ማድረገው? አትሪቢዩቱን ነው መቀየረው ማለት ነው። ስለዚህ አትሪ ብለን እንዲመቻችሁ ቀለል ያለ ሜትድ ልስጣችሁ። ራሽ ትላላችሁ መጀመሪያ ራሽ። ከዛ ምንድነው የምናደርገው? ፕላስ አይከን ማለት ነው። አሁንም ፕላስ
ፕላስ እናደርጋለን አሁንም ፕላስ እናደርግና ከዛ ምንድነው የምናደርገው ደብል ኮቴሽን ውስጥ this file extension እንበል ስለዚህ ፖፕ ፎልደር አይ ቲንክ ስንመጣ እዚህ ውስጥ ፖፕ ፎልደር የለችም ማለት ነው አሁን ቪው ውስጥ ገብቼ ሂድን አይተም ላይ ነው ያለው ኦሬዲ ቼክድ ነው ቼክድ ሆኖ ራሱ ፖፕ የለም ያገባ ኦኬ እናምጣው መልሰን ስለዚህ ምንድነው የምናደርገው CMD እንከፍታለን CMD እንከፍታለን ከዛ የቀደሙን ማለት ነው አትሪቢዩቱን አሁን ደግሞ ምንድነው የምናደርገው እንቀይረዋለን ማለት ነው እንደቀደሙ ራሽ ብለን እንጽፋለን ከዛ ቀደም ግን ፕላስ ነበር አሁን ማይነስ ነው የምናደርገው ማይነስ ከዛ ፋይሉን መጻፍ ማለት ነው ስለዚህ ፋይል ኔማችን ማን ነበር ፖፕ I think ፖፕ ነበር አይደል ኦኬ ሶሪ ዳይሬክተሪ ውስጥ ስላልገባኝ ነው ስለዚህ እዚህኛው ዳይሬክተሪ ውስጥ ሚውዚክ ዳይሬክተሪ ውስጥ ስለሆነ እዚህኛው ዳይሬክተሪ እንግባና ትሪብ rush minus sorry minus ከዛ ፖፕ ፎልደር አይደል ኦኬ ሉክ ከጀርባ ያያችሁት ነው ቀደም የተደበቀው ፋይል መጥቷል ማለት ነው አሁን ከፍተን መጠቀም እንችላለን እንደቀደም ስለዚህ ይሄ ሁለተኛው ቲፕ ነው አትሪቢዩቱን መቀየር የፎልደሩን አትሪቢዩት ሃይድ ማድረግ እንችላለን አንሃይድ ማድረግ እንችላለን ማለት ነው እሺ እንደገና ደግሞ ዲሊት እና ኮፒ ፎልደር መፍጠር እንዴት ነው የምንፈጥረው የሚለው ነገር እዚሁ ዳይሬክተሪ ላይ ላሳያችሁ CMD ላይ እንገባለን እንደቀደሙ CMD ላይ ከገባን በኋላ ሜክ ዳይሬክተሪ ነው የምንለው ስለዚህ ኦክስ የሚባል ፎልደር ኔም ነው የምትሰጡት ከዚህ ኦክስ የሚባል ፎልደር ኔም ውጪ ከሰጣችሁት እንደምንፈልገው አይሆንም ስለዚህ just enter ስንለው ኦክስ የሚባል ፎልደር where is the folder I think okay ሪፍሬሽ ያው ኦክስ የሚባል ፎልደር ነው ስለዚህ አሁን ዲሊት ላድርገው ብል ምን እንደሚል ተመልከቱ አያችሁት try again ነው የሚለኝ try again ስለዚህ ዲሊት ማድረግ አልችልም ይሄን አምጥቼ ሌላ እንትኑስ ኮፒ ለማድረግ ልሞክር ሉክ ኮፒ ማድረግ አልችልም ከነበረበት ዳይሬክተሪ ውጪ ኮፒ ማድረግ አልችልም እንትን ማድረግ አልችልም ማለት ነው ስለዚህ የምትፈልጉትን ፋይል እዚህ ውስጥ ታስቀምጣላችሁ ማንንም ሰው መጥቶ የእናንተን ፋይል ሊደልትም ሆነ ኮፒ ሊያደርግ አይችልም ማለት ነው ግን እንዴት ነው ይሄንን ፎልደር ሪሙቭ ማድረግ ብንፈልግስ የሚለው ሐሳብ ከመጣ ደግሞ እዚህ ጋር እንግባ ቀደም የከፈትኳቸው ነበር በቃ ኦኬ ኦኬ ስለዚህ ገባን ሪሙቭ ነው የምናደርገው ማለት ስለዚህ ሪሙቭ ዳይሬክተሪ ብለን የፎልደሩን ኔም ጽፈን የቀድሙ ማለት ነው just enter ስንለው ኦክስ ፎልደር እንደምትል ከጀርባው ይታያል ትራንስፓረንት ስለሆነ ከታያችሁ ስለዚህ ኦክስ የለም ማለት ነው ስለዚህ የምንፈልገውን ግልጋሎት አግኝተናል CMD ትሪክ በጣም ብዙ ስራችንን ያቀሉልናል በተለይ ፕሮግራመሮች ከሆናችሁ በጣም CMD የምትጠቀሙ ሰዎች ከሆናችሁ ለዚህ ትጠቀሙበታላችሁ ማለት ነው ኦኬ እስቲ ሌላ ነገር ደግሞ አንዳንድ ጊዜ ደግሞ ምን ያጋጥማል መሰላችሁ ዲሊት አልሆንም የሚላችሁ አይነት ፋይል ያጋጥማችኋል እንደሱ አይነት ፋይል እንዴት ነው ወይም ፎልደር እንዴት ነው ሪሙቭ የምታደርጉት ፐርማነንትሊ እቺን ኮማንድ ነው የምትጽፉት
ይቺን ኮማንድ ትጽፋላችሁ እኔም ጽፋላችሁ ኩዌስችን ማርክ እናርገና like this ማለት ነው ከዛ ፋይል ፓዙ ነው የምጽፈው ፋይል ፓዝ ይሄ ፋይል ፓዝ ብዬ ጻፍኩት ፓዙን ነው እንጂ የምትጽፉት እኔ እንደጻፍኩት አይደለም ስለዚህ ዲሌት ማድረግ የፈለጋችሁትን ፋይል ፓዝ እዚህ ጋር መታችሁ ላይክ አሁን ይሄኛውን ከሆነ ኮፒ ነው ማድረገው ማለት ነው ኮፒ ያደርግና የት ነው የምወስደው እዚህ ጋር በፋይል ፓዝ ቦታ ምን ታረጋላችሁ ይሄኛውን ተከታላችሁ ጀስት ኢንተር ስትሉት ይሄኛው ዳይሬክተሪ ያለበትን ዲሌት አልሆነ ያላችሁ የነበረ ከሆነ እኔ አሁን ዲሌት አልሆነ ያለኝ ስለሌለ ነው ለማሳየት የተቸገርኩትና በዚህ መልኩ ፐርማነንትሊ ሪሙቭ ማድረግ ትችላላችሁ ማለት ነው ስለዚህ እኔ ይሄ እንዳይጠፋብኝ ፋይሌ ኤክሰል ለእናንተ ለማሳየት ስለሆነ ሌላ እስቲ አንዳንድ ቲፖችን ደግሞ ላሳውቃችሁ ያው ወደፊት ሞር እናያለን ኮማንድ ፕሮሞት ላይ በጣም ብዙ ደሳስ የሚሉ ነገሮች አሉ ባች ስክሪፕት የሚባል አለ ባች ስክሪፕት ላይክ የኮማንድ ፕሮሞት CMD ላይ ራን የሚያደርግ ስክሪፕት ነው እና ላይክ ብዙ ኮድ ሲሆን ብዙ ላይን ኦፍ ኮድ ሲሆን በቀላሉ ኖትፓድ ላይ ሴቭ ተደርጎ ከዛ CMD ላይ ራን እያደረገ እንትን የምትሉት ነው ማለት ነው የምትፈልጉትን ነገር የምታደርጉበት ነው ኦኬ አሁን ላይክ እንደ ቦነስ እስቲ እንደ ቦነስ CMD ላይ ምን ላሳያችሁ ኦኬ ላይክ ከለር ምናምን መቀየር ብዙ ቦታ ስላለ ታቁታላችሁ ግን ሄልፕ ብለው ምን ያመጣልኛል ሄልፕ ብለው ሉክ አያችሁት ኮማንድ ፕሮሞት ላይ የምትፈልጉት ኮማንድ እዚህ ጋር እንትኑ ከነ ፋንክሽኑ የዛጋው ቅድም ምንድነው የሰራነው አትሪብን ሰርተናል አትሪብ ማለት ዲስፕሌይ ኦር ቼንጅ ፋይል አትሪቢዩትስ እዚህ ጋር ያነበባችሁ ሲዲ ቼንጅ ዳይሬክተሪ ምናምን የሚሉ ነገሮች አሉ ሶ በዚህ መልኩ እንትን ማድረግ ትችላላችሁ አሁን ለምሳሌ እስቲ ቅድም ከለር ያልካችሁ እኔ እዚህ ጋር ከለር አለ አይደለ ስለዚህ ከለር ብዬ ሄልፕ ልበለው ሉክ አያችሁ ከለር ኮማንድ ላይ የሚያስፈልጉኝን ነገሮች እዚህ ጋር ታያለው ዜሮ ማለት ብላክ ነው ምናምን እንደዚህ እያለ ይዘረዝርላችኋል በቀላሉ እያንዳንዱን ኮማንድ እናንተም በዚህ መልኩ እንትን ማለት ትችላላችሁ አሁን ለምሳሌ ከለር ብዬ ላይት ግሪን ይመቸኛል ባይ ዘ ዌይ ላይት ግሪን ኖ ግሪን ሳይሆን ብሉ እናድርገው እስቲ ብሉ ስንት ላይ ነው ያለችው አንድ ቁጥር ላይ ስለዚህ አንድ ቁጥር ላይ ስናደርገው ሉክ በጣም ደስ ይላል የሆነ ግን ትንሽ አይታይም ምናምን ነገር ግን በቃ በዚህ አይነት መልኩ እንትን ማለት ትችላላችሁ ባክግራውንድ እንትኑን መቀየር ትችላላችሁ የኮማንድ ፕሮሞት ተርሚናላችሁን እንደኔ ትራንስፓረንት ማድረግ ከፈለጋችሁ በቀላሉ እዚህ ጋር ትገቡና ፕሮፐርቲስ ላይ ገብታችሁ ትራንስፓረንት የሉክ ኦፓሲቲውን መቀነስ መጨመር ነው እዚህ ጋር እንዲህ በጨመረው 100% ባክግራውንዱ ሙሉ ትራንስፓረንት አይደለም እንትን ነው ማለት ነው ስለዚህ በመፈልጉ ፐርሰንት እንደዚህ ያደርጋችሁ 80 ይበቃኛል ለምሳሌ እንደዚህ ያደርጋችሁ ኦኬ ጀስት በዚህ መልኩ ሌላ ከለር ብላችሁ ምንድነው ላይክ እስቲ አሁን 17 እናድርግ እስቲ 17 ማለት ብሉ እና ዋይት ማለት ነው እንደሚፈጠር ነው አያችሁት አንድ ማለት ብሉ ነበር አይደል ስለዚህ የመጀመሪያው እንትን የምታመለክተው የባክግራውንዱን ነው 7 ደግሞ የምታመለክተው የፎንት ከለሩ ነው ማለት ነው ወይም ቴክስት ከለሩ ነው ማለት ነው በዚህ መልኩ በቃ ኢንጆይ አድርጉ በጣም ደስ የሚል ነገር ነው ኦኬ ስለዚህ የምትፈልጉትን ነገር በግልጽ ኮሜንት ላይ አስቀምጡልኝ ስለ ባች ስክሪፕት ረዘም ያለ ኮርስ ነገር እንስራ በጣም ብዙ ትሪኮች አሉ እዛ ላይ ስለዚህ እሱን አሳየን የምትሉኝ ከሆነም ሰፖርታችሁን አሳዩኝ ይሄንን ዩቲዩብ ቻናል የመጀመሪያ ስለሆነ ላይክ ሼር እና ሰብስክራይብ እያደረጋችሁ
ለሌላውም እንዲዳረስ አድርጉ። እንደምትወዱት ተስፋ አድርጋለሁ። ወደፊት ብዙ ነገር እናያለን፣ እንመለከታለን። ቤተሰብ እንሁን። ባይ ባይ።